ይቺኛው ደግሞ ወደ ባክላይቱ የሚሄደው ነው። እያያችሁ ነው። በጣም ትራንስፎርመሯ በጣም ትንሽ ነች። ይቺ ሙቀትን መቋቋም አይችልም ማለት ነው። ስቲል ይሄንና ይሄንን ስታወዳድሩት በጣም ዝቅተኛ ነው ማለት ነው። ስለዚህ ሙቀትን የመቋቋም አቅም ያለው ይሄ ነው ማለት ነው። ሰላም ወደ ቻናል ቤተሰቦች እንዴት ናችሁልኝ? ከዚህ ቀደም በፓርት 1 ቴሌቪዥኖችን እንዴት መፍታት እና መቅጠም እንደምንችል አይተናል። ዛሬ ፓርት ደግሞ የቴሌቪዥን ፓርቶችን ፓወር ሰፕላይ እንዲሁም ማዘር ቦርድ ምን አይነት እንደሆነ እሱን እያነሳን እንወያያለን ማለት ነው። ከዚህ ቀደም ያመለጣችሁ ትምህርት ካለ ክፍል 1ን ፕሌሊስት አስቀምጬላችኋለሁ። እዛ ላይ ገብታችሁ ማየት ትችላላችሁ። እየገባችሁ ሰብስክራይብ በማድረግ ቀጣይ ቪዲዮን ተከታተሉ ማለት ነው። ሰላማችሁ ይብዛ። እሺ ውድ የቻናል ቤተሰቦቼ እንዴት ናችሁልኝ? ይሄ ቴሌቪዥን እንደምታዩት ከዚህ ቀደም በነበረን ክፍል ፈተን አይተነዋል። እንደምታዩት ሲኒክስ ቴሌቪዥን ነው። ይሄ ቴሌቪዥን ሁለት አይነት ቦርድ እንዳለው አይተናል። ማዘር ቦርድ እና ፓወር ሳፕላይ እንዳለው አይተናል። አንዳንድ ቦርዶች ደግሞ ቻይና ቦርዶች ደግሞ ማዘር ቦርዱም እንዲሁም ደግሞ ፓወር ሳፕላይም በአንድ ላይ ይመጣል ማለት ነው። እንደምታዩት የዚህ ፓወር ሳፕላይ ይቺ ነች ማለት ነው። ይቺ መስመር እንደምታዩት እዚህ ላይ ያለችው ፓርት ፓወር ሳፕላይ ሴክሽን ትባላለች። ከዚች በላይ ያለችዋ እዚህ ላይ ሶኬት ነች። ከዚህ ጀምራ ፓወር ሳፕላይ ሴክሽን ትባላለች። ይሄንን ሴክሽን ይሄው የዝንኛው ሙሉ በሙሉ በዚህ ነው ማለት ነው። ይሄንን ፓርት ነው በዚህ ተክተው ያመጡት ማለት ነው። ቻይና ቦርዶች የሚያስጠላው ሰርኪዩቱ በጣም ደቃቅ እንዲሁም ደግሞ ለማስተካከል በጣም ዝቅተኛ በጣም የሚያስቸግርበት አንዱ ነገር ለቴክኒሻል በጣም የሚያስቸግርበት ምክንያት በትንሽ ቦርድ ነው የሚያመጡት። እንደገና ደግሞ የሚጠቀሙ ኮምፖነንት በጣም ትንሽና ደቃቆች ናቸው ማለት ነው። የዚህኛው ግን እንደምታዩት በጣም ሰፊ ነው። ለመንቀልም እንዲሁም ለመቀያየርም በጣም አመች ነው። እንዲሁም ደግሞ ፓወርን እንዲሁም ሙቀትን የመቋቋም አቅም አለው ማለት ነው። እንደዚህ አይነት ቦርዶች ፓወርን የመቋቋም እንዲሁም ደግሞ ሙቀትን የመቋቋም አቅም አላቸው። እነዚህ ቦርዶች ግን ሙቀትን የመቋቋም አቅም የላቸውም፣ እንዲሁም ደግሞ ፓወርን የመቋቋም አቅም የላቸውም ማለት ነው። ሲቃጠሉም ሙሉ ቦርድ ሊያስቀይሩን ይችላሉ፣ ያው ሞዲፊኬሽን ካልተሰሩ ማለት ነው። ይሄ የቻይና ቦርድ ሲሆን ይሄ ደግሞ ኦሪጂናል ሳምሰንጎች ኤልጂዎች የሚጠቀሙት አይነት ቦርድ ነው ማለት ነው። ስለዚህ ይሄ ቦርድ እስኪ የሚጠቀመውን ቦርድ ኮምፔር እና ኮንትራስት እያደረግን የዚህን እያወዳደርን እንሰራለን። ምሳሌ እዚህ ላይ 2 ኢንዳክተሮች አሉት እንደምታዩት ከዚህ ጀምሮ 3 ኢንዳክተሮች አሉት። ይህንኛው ግን አንድ ኢንዳክተር ብቻ ነው የሚጠቀም። እንደምታዩት እዚህ ላይ አንድ ኢንዳክተር ብቻ ነው የሚጠቀም። ከዚህ ፊውዝ አለ፣ እዚህ ላይም ፊውዝ አለ። እንደምታዩት ይሄ በጠርሙስ የሚመጣውን ፊውዝ ነው የሚጠቀም። ይሄ ደግሞ ይሄን አይነት ፊውዝ ነው የሚጠቀም ማለት ነው። እንደምታዩት ይሄ ብሪጅ ሬክቲፋየር ዳዮዶች ይባላሉ። ይሄ ብሪጅ ሬክቲፋየር ዳዮድ ኤሲን ወደ ዲሲ የሚቀይርልን ነው። ይሄንኛውን ያመጡት በምንድን ነው? በዚህ አይነት መንገድ ነው ያመጡት። እንደምታዩት በዚህ አይነት መንገድ ነው ያመጡት ማለት ነው። እዚህ ላይ ኤሲን የሚጎትትልን ተጨማሪ እንደገና እንደ ትራንስፎርመር የሚያገለግልልን ኤሲ ቮልቴጃችን እንዲጎትትልን የሚያደርግ ሌላ እንደ ትራንስፎርመር አይነት ኢንዳክተር አለ። እሱንም እዚህ ላይ የለም ማለት ነው። እንደምታዩት ይሄ በሁለት ነው የሚመጣ፣ ይሄንኛው በአንድ ነው የሚመጣ። እዚህ ላይ እንደምታዩት አውትፑቱ 2 ትራንስፎርመር አለ። ይሄንኛው ከ12 ቮልቴጅ እስከ 24 ቮልቴጅ አውትፑት ያወጣል። ይሄንኛው ደግሞ ወደ ባክላይቱ የሚሄደውን የሚያወጣልን ነው ማለት ነው። ይሄንኛው እንደምታዩት ይሄንኛው ነው 12 ቮልቴጅ የሚያወጣልን ይሄንኛው ነው። ይቺኛው ደግሞ ወደ ባክላይቱ የሚሄደው ነው። እያያችሁ ነው። በጣም ትራንስፎርመሯ በጣም ትንሽ ነች። ይቺ ሙቀትን መቋቋም አይችልም ማለት ነው። ስቲል ይሄንና ይሄንን ስታወዳድሩት በጣም ዝቅተኛ ነው ማለት ነው። ስለዚህ ሙቀትን የመቋቋም አቅም ያለው ይሄ ነው ማለት ነው። ስለዚህ ውድ የቻናል ቤተሰቦቼ እንደምታዩት ይሄ ካፓሲተር አለው፣ ይሄም ካፓሲተር አለው። ሌላው ነገር ተመሳሳይ ነው። ነገር ግን ብዙ ጊዜ አሁን ይሄ በፓወር ሁለቶችን ቢቃጠሉ የመሰራት ፕሮባቢሊቲ ያለው ይሄንኛው በራሱ ይሰራል ማለት ነው። ብዙ ጊዜ የማገልገል አቅም እንዲሁም ደግሞ በጣም ፓወር ሳፕላይ ስቴብል ማድረግ ስለሆነ ዋና ፐርፖዙ ቮልቴጅን ስቴብል ማድረግ ኮንትሮል ማድረግ ስለሆነ በቀላሉ ይሄንኛው ለዚህ ለማዘር ቦርዱ ስቴብል የሆነ የተረጋጋ ቮልቴጅ ይሰጥልናል ማለት ነው። ይሄንኛው ግን ብዙም ስቴብል የሆነ ቮልቴጅ አይሰጥልንም። ማዘር ቦርዱ እንዲሁም ፕሮሰሲንግ አይሲው የመቃጠል የመበላሸት አቅሙ ከፍተኛ ነው ማለት ነው። እነዚህ ቻይና ቦርዶች ልዩነታቸው ይሄ ነው። ስለዚህ ወደ ቻናል ቤተሰቦች በዛሬው ክፍል ይሄንን አይተናል።
በቀጣይ ክፍል ደግሞ እንዴት አድርገን ሜዥር ማድረግ እንደምንችል ከፓወር ሳፕላይ ጀምረን እስከ ዲፍሌክሽን ሴክሽናችን ድረስ እንዴት ሜዥር ማድረግ እንደምንችል እንዲሁም ቻይና ቦርዶችን እንዲሁም ሜዥር ማድረግ እንደምንችል አሳያችኋለሁ ማለት ነው። በቀጣይ ቪዲዮ ይህንን ይዤላችሁ እመጣለሁ። ሰላማችሁ ይብዛ።